ከአፍሪካ ሀገራት አንዳንዶቹ ፈጣን የኢኮኖሚ እድገት ያስመዘገቡ ነው። ያም ሆኖ ላለፉት 10 አመታት ጎልቶ የወጣው የአፍሪካ ገጽታ አህጉሪቷ ምን ያህል ደሃና አቅመ ቢስ እንደሆነች የሚያሳይ ነው። ይህ ገጽታ ደግሞ ትክክል አይደለም። በ2020 በዓለም የገንዘብ ድርጅት IMF እና በአፍሪካ ልማት ባንክ ይፋ የሆነ አንድ መዘርዝር እንደሚያመለክተው በዓለም ላይ ኢኮኖሚያቸው በፍጥነት በማደግ ላይ ካሉ 10 ሀገራት 6ቱ አፍሪካ ውስጥ ናቸው። በዚህ በጎርጎሮሲያኑ 2021 ዓመተ ምህረት ከ54ቱ የአፍሪካ ሀገሮች 20ዎቹ ከ4% በላይ የኢኮኖሚ እድገት አስመዝግበዋል። ይሁንና የዓለም የገንዘብ ድርጅት በ2021 በኮቪድ-19 ወረርሽኝ ምክንያት አፍሪካ ውስጥ አስጋሚ የኢኮኖሚ እድገት ነው የሚጠብቀው። የአፍሪካ ሀገራት ወረርሽኙ ካስከተለው ኪሳራ እንዴት ማገገም እንደሚችሉ ወደፊት የሚታይ ይሆናል። ምንም እንኳን ይህ መሰናክል ቢገጥምም የምጣኔ ሀብት ምሁሮች ከህዝቧ ወጣቱ የሚያመዝንባት አፍሪካ ለተቀረው ዓለም የሰራተኛ ኃይል ምንጭ ትሆናለች ሲሉ ይተነብያሉ። ምንም እንኳን አብዛኞቹ የአፍሪካ ሀገራት ሀብለው ከስር ቢጀምሩም ኢኮኖሚያቸው በፍጥነት እያደገ ይገኛል።